بالنزي بدرك كاب كتابة سر رايجن بكتم أوست يندان دوغلس إسك أرتن توس كوير متر بوتا بمعز يشفر راو ويم مورينغا تكلنا بونان بمعكر إنديوم كتوجون بمعباتي نورال يكون صوتي بيت بنجت بس أرنا بجك أي سر رال بيتوجو بقولتي مكفر سيهون أيتا يلاين أو كفل لسومنو ميا سيهون بأرهاتا يتعجنو لنسساتنا لمرت مكما جايولا كأكجنوان يوست لوست منغدا قراردو ياسهودغا لمرت كونسو مهون جنتيلا مانمان سو غبتو يماي مطابت وسبسبنا ركيك يدنغاي قرانانو أني دينو ديني يتكتلوهنو بزيج كشكشن منغد كفلتونو يمرا أن أسفي بوطالي أدر رسي يهي موراي بالال كونسو سبسب بالاقونيتا بحالاوي كتموج بتمسرطة بلاحجو كلو مورال مورا يمسر سبيا أدباباينو تينو تي يكونو بتنسفرا بميقباي قنقوا إيافتا ترقلين لزينو يهي كورب تالي يتسكل بحالاوي كتما يسلت آني من قلجا نو يملاچو ساري يادي سواري لستيت زمناوي قطر گبيوچ يهي يلاچو مورا كونسوچ مندر قومو موراچون مملكت ودفيت ويس ودوالاي من هيد حزبوچ بلو كراس گار مماغتنو موراوچ يمسسب ادباباوچ ناچو لكونسو يمسد تقميتا تقوت وين كنك አይነታቸው እንደተግባራቸው ይታያል አሁን የቆምኩበት ኮንሶች ሞራ ዳውራ የሚሉት ነው የክብር ሞራ እንደማለት ነው ይሄ ከመንደሩ መስረታ ጋር አብሮ የሚመሰረት ግዙፍ የባህላዊ ከተማ ዋንኛ መገለጫ ነው አደባባይ ሲባል ዝም ብሎ ጎዳና አይደለም ሙዚየም ሊባል ይችላል مول يميلوتن عينت قلتونا خلونا كف عدراشيني تكال يكون خمبت خوني عينينو روبوركوت بزوريه بزوريه تايال يجبد سراوچن لسرو يكونسو جيگنوچ مكتاسبات يقومو تكل دنگاوچ تايال كونسو ازيهنو هزب سبسبو تالاحلاكي عمت باعلسن سراعتوچن يميكايدو اندى بارلاما موسكزت يسلطان شغيقر سنسر آتون يمياستان عقد كبر بوتانو باند كونسو بالا يامبا من درات يميورو عاندي زيحينت مورا دورا بچانو داش دينو تي غلبت درس بند درسو يدنگاي كاولاي وطانا بد آتوچو يدقوم عاند لنا بزوف غجو عساسين تاريو بچا يمتاجون غجو تملكتشي ككابوالاي زلي يسور يا من دزيونو مورانو ها ها يبالا اگر گنو تو گن لمحالا بچانو كونسو بزي مورا بدلو چننا كسو چن بباحالو يمنگل لمداني محالا يمياس فتس مبتنو علي دينو دي يكونسو چن من درسي ترك ستو نج بباحالا يسلطاني مدكتو يا تاكور جگنانو
መንገዱ ሲቀጥል ከኋላው ተከተልኩት። በግራም በቀኝም መኖሪያ ቤቶች አሉ። በየራሳቸው ቅጥር የራሳቸውን መልክ ይዘው የሁሉም ግቢዎች ገጽታ ግን ተመሳሳይ ነው። ባህላዊ ከተሞቹ ዘመን በሚሻገሩ ሕያው ቅርሶች ያሸበረቁ ናቸው። በኮንሶ መንደሮች አስደናቂ ዋካዎች ቆመው መመልከት ብርቅ አይደለም። ዋካዎች አይኖቻቸው ፈጥተው የሚያዩ ከእንጨት የሚሰሩ የመታሰቢያ ሐውልቶች ናቸው። ኮንሶዎች ልጅኖቻቸው የሚሰጡትን ስፍራ ከትውልድ ትውልድ እየተሻገሩ የሚመሰክሩት እነኚህ ዋካዎች ናቸው። በመቃብሮቻቸው ላይ የሚተከሉት የመታሰቢያ ሐውልቶች ዋካዎች። የኮንሶ መንደር መንገዶች እውነትን ወደ ውበት የሚወስዱ ለጋስ ጎዳናዎች ናቸው። ከመጀመሪያው ሞራ የሚያንስ ሌላ አስደናቂ አደባባይ ላይ ደረስን። ይህኛው ሰው የበዛበት ሞራ ነው። ሕፃናት እዚህም እዚያም ይቦርቃሉ። ጋቢ የሚቋጩ አዛውንቶች ከግዙፍ ጎጆ ስር ተቀምጠዋል። ሞራ ቤቱ ብቻ አይደለም፣ ቤቱን ጎጆ ስለው ደግሞ እንደተለመደው አይነት አይምሰላችሁ። ግራውንድ ፕላስ ዋን አይነት ይሆንና ከስር ባዶና ግድግዳ የሌለው መቀመጫዎች ያሉት ሆኖ በግራውንድ ጣሪያ ወደ ላይኛው ክፍል የሚወጣበት የተለየ አሰራር ያለው ጎጆ ነው። ይሄም ሞራ ነው፣ የመዝናኛ ሞራ። በሁሉም አምባ መንደራት እንደዚህ አይነት ስፍራዎች ብዙ አሉ። የሰፈሩ ስብሰባ የሚካሄደው እዚህ ነው። እንደምታየው ልጆች ይጫወቱበታል። አሁን ቀን ስለሆነ ነው እንጂ ሲመሽ ደግሞ ልክ እንደ ፒያሳ እንደ 4 ኪሎ የባህላዊ መንደሩ ውበት በዚህ ስፍራ ይታያል። የኮንሶ ወጣቶችና ጎልማሶች የሚያድሩት በእንደዚህ አይነት ሞራ ውስጥ ነው አለኝ። ገበጣ የሚጫወቱ ጎረምሶች ጥላው ስር አረፍ ብለው ጨዋታቸውን ቀጥለዋል። ኮንሶ እንደ ባህሉ የሚዳኝበት፣ ጠቡን በእርቅ የሚጨርስበት፣ እንደ ሕዝብ የሚወስንበት፣ አዳዲስ አዋጆች የሚተላለፉበት ስፍራ ነው። በሩቅ የሚታየኝ በርከን ያሸበረቀው ማሳቸው ነው። ኮንሶዎች ገበሬዎች ናቸው። 70% ምድራቸው ደግሞ ቆላማ ነው። ወይና ደጋማ ምድር 30% ብቻ ነው። ደረቅ ምድር ቢኖርም አፈራቸው በጥበባቸው እርጥበት እንዳይርቀው አድርገውታል። ይሄ እርጥበት ሕይወት የዘራበት የማሽላና በቆሎ እርሻዎች እርከን ተከትለው በቅለዋል። ቡና፣ ጥጥና አተር በዚህ ከተፈጥሮ ጋር ግብ ግብ በተገጠመበት ተዳፋታማ ምድር ላይ ሲመረት እያየሁ ነው። ሙዝ፣ ጫትና ፓፓያም ከማሳቸው አይጠፋም። ተፈጥሮን አሸንፈውታል። በእርግጥ ላባን ጠፍጥፎ ምድርን አርሶ ምድር ፍሬ እንድትሰጥ ማድረግን ከመቻል በላይ ጥበብ ከየት ይመጣል አስባለሁ። አዳም ኮንሶ ቢሆን ኖሮ ጥረ ግረህ ብላ ተብሎ አይረገምም ነበር። ጥሮ ግሮ መብላት እዚህ እርግማን ሳይሆን የደስታ ምንጭ ነው፣ ሰው የመሆን መገለጫ። ተፈጥሮን ማሸነፍ ለሰው የተሰጠ የተፈጥሮ ስጦታ መሆኑ በሚታመንበት ምድር ላይ በሚገኝ ባህላዊ ከተማ ውስጥ ነኝ። የኮንሶ ባህላዊ ከተሞች ለእንግዳ የሚሆኑ ማረፊያዎችን የሚይዙ መሆን ይጠበቅባቸዋል። ከዓለም እንግዳ ማስተናገጃ ቦታዎች ገስት ሃውሶች የቀደሙት የኮንሶ ሞራዎች ሕይወት ያለ ስጋት እረፍ የሚባልባቸው የሰላም ማማዎች ናቸው። ጋሞሌ አምባ ፖሌታ ውስጥ ነኝ። ካስጎብኚዬ ከዲሆቴ ጋር ኮረብታ ላይ የከተመውን ባህላዊ ከተማ እንግዳ ሆኛለሁ።
Uso Anakokonara.